የሰው ልጅና እንስሳት ግንኙነት ከ15000 ዓመታት በላይ አስቆጥሯል። በመጀመሪያዎቹ ጊዜያት የሰው ልጅ እንስሳትን የሚፈልገው ለሥራና ለጥበቃ ብቻ ነበር። ከጊዜ ወደ ጊዜ ግን ይህ ቁርኝት ካለበት የሥራና ጥበቃ ገደብ አልፎ ጥብቅ ወደ ሆነ የጓደኝነትና የቤተሰብነት ደረጃ ላይ ደርሷል። ዛሬም ጥብቅ ከሆነው የጓደኝነትና የቤተሰብነት ስሜት አልፎ ያሳዳጊው ቀብር ላይ ስለተገኘው ፈረስ ልናወጋችሁ ወደናል። ዋግነር ብራዚላዊ የ34 ዓመት ወጣት ሲሆን ከ10 ዓመታት በላይ ሮዲዮ በተባለ በፈረስ በመታገዝ በሚካሄድ ሾው ላይ ከቤተሰብ በላይ ቅርበት ካላቸውና የምንጊዜም ጓደኛው ከሆነው ሴሪኖ ከተባለ ፈረሱ ጋር አንድ ላይ በመሆን እስከ ሞተበት ጊዜ ድረስ ሾዋቸውን ያቀርቡ ነበር። ከሴሪኖ ጋር በመሆንም ብዙ ውድድሮችን ለመወዳደርና ለማሸነፍም በቅተዋል። እንደ አውሮፓውያን አቆጣጠር ጃንዋሪ 1 2017 ዓመተ ምህረት ዋግነር እየነዳ የነበረውን ሞተር መቆጣጠር ባለመቻሉ በቤቱ አቅራቢያ አደጋ ይደርስበታል። በፍጥነት ወደ ሆስፒታል ቢወሰድም ህይወቱን ግን ማትረፍ አልቻለም። በመሆኑም ቤተሰቡና ወዳጆቹ በተሰበሰቡበት የቀብር ስነ ስርዓቱ ሊደረግ ግድ ሆነ። በዚህ የቀብር ስነ ስርዓት ላይም ፈረሱ ሴሪኖም ተገኝቶ ነበር። በቀብር ስነ ስርዓቱ ጅማሮ ላይም ቤተሰቦቹ የሬሳ ሳጥኑን ይዘው ሲወጡ ሴሪኖ ከአሳዳጊም በላይ ጓደኛው የሆነውን ዋግነርን እስከ መጨረሻው ሊያጣው መሆኑን በማወቅ ማልቀስ ይጀምራል። በዚህ ጊዜም የቀብር ስነ ስርዓቱን ለመታደም የመጡት ሰዎችን በሙሉ ይበልጥ ሀዘን ውስጥ አስገባቸው። ሴሪኖ በዚህ ብቻ አላበቀም። ቀጥታ ወደ ዋግነር ሬሳ ሳጥን በመጓዝ ዙሪያውን ካሸተተ በኋላ አንገቱን ሰብር አድርጎ ሬሳ ሳጥኑ ላይ በመደገፍ ለአሳዳጊው ያለውን ጥልቅ ፍቅር ገልጾ የመጨረሻ ስንብቱን አረገለት። ቤተሰቡ ሬሳ ሳጥኑን ይዞ ወደ ቀብር ስፍራው በሚሄድበት ጊዜም ሴሪኖ እየተከተለ መሬቱን መቆፈሩን አላቆመም ነበር። ከዋግነር ሞት በኋላም ወንድሙ እንዲህ ብሎ ነበር፣ ሴሪኖ ለኔ ከዋግነር የተሰጠኝ ቀሪ ሀብቴ ነው። በመሆኑም እሱን የመንከባከብ ግዴታም ኃላፊነትም አለብኝ በማለት ሴሪኖን ከሱ ጋር ለማኖር ቃል ገብቷል። የዋግነር ቤተሰቦችና ጓደኞች ዋግነር ለሴሪኖ የነበረውን ፍቅር ሲገልጹም ለራሱ የሚያስፈልገውን ነገር ለመግዛት በወጣበት ጊዜ ምንም ያህል እሱ የሚገዛው ነገር አስፈላጊ ቢሆንም እንኳን ለፈረሱ ሴሪኖ ምግብ መግዣ እንዳያጣ በሚል ይተወው ነበር ይላሉ። ብዙ ጊዜም ባለሀብቶች ፈረሱን ለመግዛት ቢያስማሙትም አንድም ቀን ግን ሴሪኖን ለመሸጥ ተስማምተውም አስበውም አያውቅም ነበር። ውድ የቻናል ተከታታዮች ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ከወደዳችሁት ላይክ እንዲሁም ለቻናሉ አዲስ የሆናችሁም ሰብስክራይብ ማድረግ እንዳትረሱ። እስከ ቀጣይ ቪዲዮ ድረስም መልካም ሁሉ ተመኘው።